ሰላም ሰላም ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ቻናሌ ቤተሰቦች ዛሬም እንደተለመደው በጣም ምርጥ ነገር ይዤላችሁ መጥቻለሁ። ቴሌግራም አዲስ ነገር ይዞ መጥቷል። ይህም ምንድነው? ቪዲዮ ኮል ወይም ቪዲዮ ለመደወል እንደነ ኢሞ የመሳሰሉትን እንደነ ቫይበር አይነት ቪዲዮ ኮል ለመደወል እንዲያመች ተደርጎ ተሰርቶ መጥቷል። አዲስ ቨርዥን ነው። እንግዲህ እንዴት አጠቃቀሙ እንዴት እንደሆነ አሳያችኋለሁ። እስከዛው ግን ለቻናሌ አዲስ ይሆናችሁ ቻናሌ ውስጥ በመግባት ታሪኩ ዩትዩብ እባላለሁ። ታሪኩ ዩትዩብ እንግዲህ ያው የተለያዩ ቴክኖሎጂዎችን የማስተምርበት ቻናል ነው ማለት ነው። ከላይ ሰርች በማድረግ እዚህ ጋር የምታገኙታላችሁ። የቻናል የኔ ነው። ሰብስክራይብ የምትለዋን በመንካት እንዲሁም ከጎን የምትመጣውን የደውል ምልክት ነክቶ ከላይ ኦል ሚለውን በመንካት በየጊዜው መለቃቸውን አሪፍ አሪፍ ቪዲዮዎችን ማግኘት ትችላላችሁ። እንዲሁም ከዚህ በፊት የለቀኳቸው በጣም አሪፍ አሪፍ ቪዲዮዎች አሉ። እነሱን እየገባችሁ ማየት ትችላላችሁ። ብዙ ነገር ትማሩበታላችሁ፣ ትዝናኑበታላችሁ በቪዲዮዎቹ ማለት ነው። እንግዲህ ወደ ዛሬው ትምህርት ስመጣ እንደነገርኳችሁ ቴሌግራም አዲስ ነገር ይዞልን መጥቷል። በዚህ ምንድነው? ቪዲዮ ኮል መደወል ትችላላችሁ እንደፈለጋችሁት። በጣም በጣም ምርጥ ነገር ነው። ቴሌግራም ብዙ ነገሮች ቢኖሩትም የጎደለው ይሄ ቪዲዮ ኮል ነበረ። እንግዲህ ቪዲዮ ኮልን ይዞላችሁ መጥቷል። እንዴት ዳውንሎድ እንደምታደርጉት አብረን እኔና ከዛ አሰራሩን አሳያችኋለሁ ማለት ነው። እንግዲህ ፕሌይ ስቶር ላይ ገብታችሁ ቴሌግራም ብላችሁ ትነካላችሁ። ቴሌግራም ያው ከላይ የሚመጣው ይሄ ነው። ይኸው አሁን በፊት 10 ምናምን ሜጋቤት ነበር፣ አሁን ግን ወደ 20 ሜጋቤት ሆኗል። በጣም ያው ከላይ እንደምታዩት 4.4 ሬት የተሰጠው ነው። 500 ሚሊዮን የሚጠጋ ሰው ዳውንሎድ አድርጎታል ማለት ነው። ስለዚህ ኢንስቶል እንለዋለን ማለት ነው። እንከፍቷል፣ ዳውንሎድ እናደርገዋለን። ያው እንደምታዩት እንግዲህ ዳውንሎድ እየሆነ ነው ማለት ነው። ኢንስቶል አርጎ እስኪጨርስ እንጠብቃለን ማለት ነው። ያው ከስር እንግዲህ እንትኖቹን ማንበብ ትችላላችሁ። በዓለም ላይ እንግዲህ በአሁኑ ሰዓት ብዙ ዳውንሎድ ከተደረጉት ውስጥ 10 ምርጥ ከተባሉት ውስጥ ቴሌግራም አለበት እና በጣም ብዙ ተጠቃሚ እንዳለው ነው የሚያሳየው። ያው ከጨረስን በኋላ ኦፕን እንለዋለን፣ ኦፕን እንለዋለን ማለት ነው። ከዛ ወደ ጎን ያው ቴሌግራም በጣም ፈጣን እንትን ነው፣ ፓወርፉል ነው፣ በጣም ሴኪር ነው፣ ክላውድ ቤዝድ አለው። ስታርት ሜሴጂንግ እንለዋለን ካልነው በኋላ እዚህ ጋር ኦኬ እንለዋለን ማለት ነው። ከዛ ስልክ ቁጥራችን እናስገባለን ማለት ነው። እሺ ያው ስልካችሁን አስገብታችሁ ከጨረሳችሁ በኋላ እንዲህ አይነት ነገር ይመጣል ማለት ነው። ይኸው ከፍቷል ማለት ነው። እንግዲህ ከሰው ጋር ይኸው እንደምታዩት እንግዲህ አሁን ከፍቶልኛል። ሰው ጋር ለመደወል ከፈለግኩኝ የሆነ ሰው ጋር ለመደወል ከፈለግኩኝ ለምሳሌ እዚህ ጋር እኔ ይህን መረጥኩና አሁን ለመደወል ከፈለግኩኝ ማለት ነው ምንድን ነው የማደርገው? ከላይ የሰውየውን ስም እነካዋለሁ። ከዛ የመደወል ምልክት አለች እዚህ ላይ ማለት ነው። እዚህ ላይ የመደወል ምልክት አለች፣ እሷን የደወል ምልክቷን እነካታለሁ ማለት ነው። ከዛ ከስር እንደምታዩት ቪዲዮ የሚላል ቪዲዮ የሚላል ቪዲዮ የሚለውን እነኳለሁ ማለት ነው። ያኔ ከዛ ሰው ጋር ቀጥታ መደወል ይቻላል ማለት ነው። እስቲ በሌላ ደግሞ ላሳያችሁ። እስቲ እሺ በሌላ ላሳያችሁ፣ በሌላ ሰው ማለት ነው። ያው እንግዲህ ለምሳሌ አሁን እዚህ ጋር ብደውል ያው የደውል ምልክቷን እነካታለሁ። ትር በቃ ቪዲዮ ልክ ሲያነሳው ቪዲዮ ኮል ማድረግ ቪዲዮ የምትለዋል መንካት ማለት ነው። ያኔ ቪዲዮ ፊት ለፊት እየተያያችሁ በጣም በጣም ጓደኞች፣ የሚገርመው ነገር በጣም ጥራት አለው። ቪዲዮ እየተያያችሁ ፊት ለፊት ማውራት ትችላላችሁ ማለት ነው። ለዛሬ የነበረኝ ትምህርት እንግዲህ ይህን ይመስላል። የዚህን አፕ የአዲሱን አፕ ሊንክ ከስር ኮሜንት ላይ አስቀምጥላችኋለሁ። ከወደዳችሁት ላይክ አድርጉ። ሀሳብ አስተያየት ካላችሁ ኮሜንት ስጡ። ሰብስክራይብ እንዳይረሳ። ባይ ባይ።